አስቸኳይ ጊዜ ጠቅላይ መምሪያ እዝ በአማራ ክልል ሰላምና ደህንነትን ሙሉ ለሙሉ ለማረጋጋት በቀጣይ መወሰድ ያለባቸው እርምጃዎች ላይ አቅጣጫዎችን አስቀመጠ። በክልሉ የተገኘውን ሰላም የማጽናት ስራ አጠናክሮ ለመቀጠል በተለይም ከህብረተሰቡ ጋር በወቅታዊ ጉዳዮች ላይ የሚደረጉ ውይይቶች አድማሳቸውን በማስፋት ከበርካታ የክልሉ ህዝብ ጋር በመወያየት ዘላቂ መፍትሄ ለማበጀት ይሰራል ተብሏል። የኢትዮጵያ ዜና አገልግሎትን የዘገበው ጻድቁ አላምራው ያቀርበዋል። ያስቸኳይ ጊዜ ጠቅላይ መምሪያ እዝ ባደረገው ስብሰባም ወደ ስራ ከገባ ጊዜ ጀምሮ ላለፉት 13 ቀናት ያናቀርባል። ጠቅላይ መምሪያ እዙ በአማራ ክልል በአራት አቅጣጫዎች ያቋቋማቸው የኮማንድ ፖስት አስተባባሪዎች ለኢዚያ እንደገለጹት በክልሉ ትርምስ ለመፍጠር ያለመ ቡድን ምኞት በማክሸፍ ረገድ የክልሉ ህዝብ ሚና የላቀ ነበር። በቀጣይም ከሀገር መከላከያ ሰራዊት ከክልሉ የጸጥታ ኃይሎችና ከህብረተሰቡ ጋር በመተባበር ሰላምን በዘላቂነት የማስተባበር የተበታተነውን ግጭት ጠንሳሽ ቡድን የማጽዳት እርምጃዎች ይወሰዳሉ ነው ያሉት። አሁን ላይ ተደራሽ ያልሆኑ ኪስ ወረዳዎች፣ ቀበሌዎች፣ አንዳንድ መንገድ ላይ ያሉ ዝርፊያዎች አሁንም ቢሆን እየቀጠሉ የዘራፊ ቡድኑ ከዚህ ተግባር ያልወጣበት አካባቢዎች አሉ። እነዚህን ባጭር ጊዜ ውስጥ በተደራጀ የጸጥታ መዋቅርና የህዝብ ድጋፍ አማካኝነት ባጭር ጊዜ ወደ ነበረበት ሰላማዊ እንቅስቃሴና የልማት እንቅስቃሴ እንዲገባ ልዩ ትኩረት ተሰጥቶ የሚሰራ ይሆናል። የኮማንድ ፖስት አስተባባሪዎች አክለውም በክልሉ የግልና የመንግስት ተቋማት አገልግሎቶቻቸውን አጠናክረው እንዲቀጥሉ የማድረግ ስራዎች ይከናወናሉ ብለዋል። በክልሉ የተገኘውን ሰላም የማጽናት ስራም አጠናክሮ ለመቀጠል በተለይም ከህብረተሰቡ ጋር በወቅታዊ ጉዳዮች ላይ የሚደረጉ ውይይቶች አድማሳቸውን በማስፋት ከበርካታ የክልሉ ህዝብ ጋር በመወያየት ዘላቂ መፍትሄ ለማበጀት ይሰራል ብለዋል። በ13 ቀናት ውስጥ ይህን ያህል ሰላም እየተፈጠረ ያለበት ሁኔታ ነው ያለው። እውነት ለመናገር ሰላማዊ እንቅስቃሴዎች እየተፈጠሩ ነው። በብዙዎቹ ከተሞች ሙሉ አገልግሎት እየተሰጠ ያለበት ሁኔታ ነው ያለው። አሁን እየተገኘ ያለውን ሰላም፣ እየተገኘ ያለውን ድል እስከ መጨረሻው ድረስ በመሄድ ማረምና ማስተካከል በጣም ተገቢ ነው የሚሆነው። የአማራ ህዝብ ጥያቄዎች የሚታወቁና የክልሉ መንግስት የሚታገልላቸው መሆናቸውን በማንሳት በቀጣይም ጥያቄዎቹ መልስ እንዲያገኙ በሰላማዊ መንገድ የሚደረገው ጥረት ይቀጥላል ብለዋል። ለምሳሌ ደብረ ብርሃን ላይ ብንወስድ በአሁኑ ሰዓት ህብረተሰቡን ለማገልገል የከተማው አመራር ቆርጦ ተነስቷል። በየቀኑ ስራዎችን እየገመገመ እየተከታተለ በቢሮአቸው እየተገኙ ቀድሞ ያልነበሩ ፋይሎች ሁሉ አሁን እንዲገኙ እየተደረገ አስፈላጊውን ስራ እየሰራ ነው ያለው። የህብረተሰቡ ድጋፍ ከፍተኛ ነው። የወጣቶች ድጋፍ ከፍተኛ ነው። የመከላከያ ሰራዊታችን ዋጋ በጣም ከፍተኛ ነው። ይሄንን አጠናክሮ መቀጠል ያስፈልጋል። በአጭር ጊዜ ቀሪ ስራዎች አሉ። እነዚህን ከኦፕሬሽን አኳያ፣ ከፖለቲካና የህዝብ አስተዳደር አኳያ የተለያዩ ደግሞ ለህብረተሰብ መውጣት ያለባቸው መረጃዎችን ደግሞ ለህብረተሰብ የመስራት ስራ በቀጣይ አጭር ጊዜዎች ውስጥ በአጭር ጊዜ ለማጠናቀቅ ይሰራል። የተጀመረው የህግ ማስከበር ስራ ተጠናክሮ ይቀጥላል። መንግስት የትኛውም ችግር በውይይት እንዲፈታም የማይናወጥ አቋም እንዳለው ገልጸው ከዚህ ውጭ የሚደረግ ማንኛውም ተግባር ተቀባይነት እንደሌለው ተናግረዋል። ግጭት ለዚህ ክልል ፍጹም አያስፈልግም ማለት ነው። ፍጹም አያስፈልግም እና ያገኘነውን ውጤት ይበልጥ ከፍ አድርገን ለማስቀጠል ውይይቶችን አጠናክረን እንቀጥላለን። ሰላም እንዲሰፍን ለሁሉም ጥሪ እናደርጋለን። ሰላም እንዲመጣ ሌት ተቀን እንሰራለን። በዚህ ልክ ከሆነ አሁንም ህግ ማስከበር እንችላለን። ሰዎች በነጻነት የሚኖሩበት፣ በነጻነት የሚሰሩበት፣ ሀብት የሚፈጥሩበት፣ የሚንቀሳቀሱበት ክልልና አካባቢ ከተማ መፍጠር እንችላለን ማለት ነው። የአማራ ህዝብ የሚታወቁ ጥያቄዎች አሉት። እነዚህን ጥያቄዎች ሁሉም ባለበት አደረጃጀት በሰላማዊ መንገድ እየጠየቀ እየታገለባቸው ነው ያሉት። እነዚህ ጥያቄዎች ግን ክልሎች የኢትዮጵያ ብሔር ብሔረሰቦች ጋር በመነጋገር በወንድማማችነት እና የኢትዮጵያን አንድነት በማያላላ መንገድ በንግግር በምክክር እየተፈቱ አንዳችን በአንዳችን ጫማ ቁመን መፈታት እንጂ ያለባቸው በተናጠል የሚፈቱ ጥያቄዎች አይደሉም።